አሸባሪው ትህነግ የሀገር ክህደቱን በአደባባይ በሀገር ምሰሶ የመከላከያ ሰራዊት ላይ በወሰደው የፈሪ ጥቃት አንድ ካለበት ጊዜ ጀምሮም የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻ እና ፋኖ በጥምረት በወሰዱት ጥቃት ወደ መጣበት የቀበሮ ጉድጓድ አስገብተውታል። አሁን በጣረሞቱ ለበቀል ተደራጅቶ ቢመጣም ትልቁ ጉልበቱ ምላሱ ብቻ ሆኗል። በሂደቱ በርካታ ጀግኖች ተፈጥረዋል። ለዛሬ በወልቃይት ጠገዴ ሰቲት ሁመራ ትህነግ ለመግባት በሞከረባቸው 11 ሙከራዎች በአንዱ ስለተፈጠረ አንድ ክስተት ልንገራችሁ። ጀግና በማይጠፋባት የአማራ ማጸም ስለተገኘው ዋና ሳጅን አስፋው ዘለቀ ጀብድና የጦር ሜዳ ውሎ ባሽ ነው ተጠቅሞ የመጡት። ገርብሎ ተከዜ ላይ መጡ። ሲመጡ ያው ይህ ነገር ተፈጠረ፣ ይህን ችግር ሰማን። እኛም ያው በሚገባን ቦታ ወታደራዊ ስትራቴጂ ተጠቅመን ስልት ይዘን ተጉዘን ገብተን ምሽግ ይዘናልኝ ይዘን ቆየን። ስንዋጋ እስከ ምሽቱ 4 ሰዓት ቆየን። ሌሊት አጋጣሚ 10 ሰዓት ላይ ጀመሩ እነሱ። ያው እነሱ የያዙት እንትን ምንም አለ። የሚያሳዝነው ነገር ህጻናት ነበሩ የመጡት። 18 ዓመት በታች 17 15 14 ዓመት የሚሞሉ ናቸው። እነዚህ ህጻኖች ናቸው ያን ይዘው የመጡትና ያመጣው ከተዋጉም በኋላ እኛም ቦታችን ይዘን ሳንንቀሳቀስ ምንም ሳንል እነሱን የተሻገሩትንም እንዳይሻገሩ አድርገናቸዋል። የአሸባሪውን ትህነግ መልእክተኞች መደምሰስ የአማራ የጸጥታ ኃይል የተለመደ ተግባሩ ነው። ዋና ሳጅን አስፋው ዘለቀ ላይ በልዩነት ያተኮር ነው በሂደቱ ከጠላት የተወረወረን ቦምብ አንስቶ በለኮሱት እሳት ራሳቸው እንዲለበለቡ መልሶ መወርወሩ ነው። አጋጣሚ የተወሰነ ምሽግ ነበር፣ ሸጥ ዝም ብሎ እንደዚህ ቆርጠው ገብተው ምሽግ ነበርና ከእሱ ጋር ሲሄድ እነሱ ቁጭ ብሎ አገኘዋቸው። ስለዚህ ተቀምጦ ሳገኛቸው እነዚህ ሰዎች መሻገር የለባቸውም፣ የእኛ ጠላቶች ናቸው፣ መሄድ የለባቸውም በሚል ያው እኔ የምጠቀመው ስጠቀም እነሱ ቦምብ ላኩልኝ። ቦምብ ሲልኩ ወዲያው ፈጥኜ ኮሚቴም ነበር፣ እግዚአብሔር ስጠው ጀግና ነበረ። አጋጣሚ እሱ መጥጌ ነበር። እሱም ቦምብ የኛ አይደለም፣ ያ ቦምብ የኛ አልነበረም፣ የእናንተ ነው በሚል ያን ቦምብ ወደ እነሱ ሰድጄ ወደ እነሱ ያስቀርንበት ሁኔታ ነበረ። ዋና ሳጅን አስፋው መጠነኛ ጉዳት ቢደርስበትም በሕክምና ጊዜ ማጥፋት አልፈለገም። ይልቁንም እስከ ድል መልስ ድረስ ህመሙን ተቋቁሞ የመጣውን የትህነግ መልእክተኛ እንዳይመለስ በማድረጉ ተጋድሎ ከጓደኞቹ ጋር ተሳትፏል። የትህነግ ቡድን ሳይደመሰስ እረፍት የለኝም ብሎናል። ትንሽ እየቆስዬ ነበረ አለኝ፣ ህይወት አለሁ። እጀታክም የመጥቼ በ29 ድጋሜ ውጊያ ገብቻለሁ። ድጋሜ ማለት ነው፣ ድጋሜ ውጊያ ገብተን ያው ጥሩ ስራ ሰርተናል። እኔም ብቻ ሳይሆን አድዋም ሻምበላ አማሮችም ጀግና ነበሩ። በማዋጋት መምሪያ በመስጠት ምን በሚል ጀግና ነበሩ፣ ሻምበላ አማሮች ጭምርት። እነዚያ ጀግኖች ለእኔ ጀግና ሆነውኛል። የእነሱ ጀግንነት ለእኔ ጀግና አድርገውኛል። የእነዚያ የኔ ጋር የነበሩት ጓዶች የእነሱ ጀግንነት ለእኔ ጀግና ሆነውኛል። እኛ የሚጠበቀው ከእነሱ እነሱ እንደምሰን ኢትዮጵያ እንደ ኢትዮጵያ አድርገን ሰላም ሰላም ነው። የኢትዮጵያ ህዝብ የሚዘምረው ሰላምን ነው፣ እነሱ ደግሞ የሚዘምሩት ጦርነትን ነው። የቅርብ አለቃው ሻምበል ደሳለኝ ዋና ሳጅን አስፋው ዘለቀ ስለፈጸመው ጀብድ ሲመሰክሩ፣ አስፋው ከጥላት የተወረወረው ቦምብ ተቀብሎ ድጋሚ መወረወር ጓድ ነው። ሁለተኛ ደግሞ የእሱ ጀግንነት ለየት የሚያደርገው እርግጥ በዛ በጣም ብዙ ጀግኖች ተፈጥረዋል። የእሱ ለየት የሚያደርገው ቆስሎ ነበር። ከዛ በቆሰለ በሁለተኛው ቀን እንደገና በሶስተኛው ቀን ማጥቃት ጥላት ሲመጣ ለነዛ ከሌላ ቦታ እያመጣ ቦምብ ያቀብል ነበር። ቆስሎ ማለት ነው። ቆስሎ ወዲያው ትንሽ እርዳታ እንደተደረገ ተመልሶ ነው የመጣው። ተመልሶ መጥቶ ውጊያው ካበቃ በኋላ ነው እንደገና ሕክምና ሄደው። ውትድርና የቡድን ስራ ነው ያሉት ሻምበል ደሳለኝ ሌሎችም የጦር ሜዳ ጀግኖች መኖራቸውን ተናግረዋል። ውትድርና ማለት የቡድን ስራ ነው። በዚህ ቡድን ስራ ላይ ሁሉም ተቀናይቶ ነው የሰራው። ተቀናይቶ በመስራቱ ነው ይሄ ጥላትም የተመለሰው። ይሄ ጥላትም ተከዜን ሳይሻገር በመቅረቱም አማራም እንደ አማራ ትልቅ ድል ነው ያገኘው። በተለይ አሁን ያልናቸው ሰዎች ደግሞ ቢያንስ እኛ በራሳችን ከ10 ያላነሱ ሰዎች በሽልማት ያዘጋጀናቸው ሰዎች አሉ። ግን አሁን እንዳላችሁት ደግሞ የዚህ ጓድ ለሌላው ሁሉ ትምህርት ይሆናል ብለን ነው የምንገምተው። እንደዛ ነው መሆን የሚገባው። አንድ አማራ ወይም አንድ ሰው ማድረግ የሚገባውን ነገር ነው። ይሄ ጓድ የመቶ ምክትል ነው። ቢሆንም ደግሞ የሰራው ስራ ከዛ በላይ ግንባሩን ወክሎ ነው የሰራ ማለት ማጋነን አይደለም። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻድቁ አላምረው ከሁመራ ግንባር።